ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለልደት ሰርቼ ያቀረብኩት ምርጥ የፈረንሳይ ተወዳጅ የማክሮን ኩኪስ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። የማክሮን ኩኪሱን ለመስራት የምጠቀመው 1 ኩባያ ያልመድ ዱቄት፣ 2 ኩባያ ደቃቁ ስኳር፣ 3ቱን እንቁላል፣ የእንቁላሉን ነጭን ክፍል ነው የምጠቀመው፣ አስኳሉን አንጠቀመው፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ቫኒላ፣ ሩብ ኩባያ ስኳርና ከላይ 2 አይነት ስፕሪንክሎችን እጠቀማለሁ። እንቁላሎቹን እየሰበርኩ ነጩንና አስኳሉን ለያቸዋለሁ። ነጩን ማቀላቀልበት እቃ ውስጥ ነው ማደርገው። አስኳሉን ወደ ጎን አድርጌ ለሌላ ነገር እጠቀማለሁ። ማክሮኑን ከመስራታችን በፊት እንቁላሉን ከፍሪጅ አውጥተን በቤት ውስጥ አየር ለ30 ደቂቃ ወይም ከዛ በላይ ማስቀመጥ አለብን። እንቁላሎቹን በዚህ መልኩ አስኳሉንና ውሃውን ነጩን ክፍል ለይቼ አዘጋጅቻቸዋለሁ። በቤት ውስጥ አየር አስቀምጣቸዋለሁ አልመንዱንና ስኳሩን እስካዘጋጅ። በሽንኩርት መፍጫ ውስጥ 1 ኩባያ ያልመድ ዱቄትና 2 ኩባያ ደቃቁን ስኳር አስገብቼ እፈጫቸዋለሁ። የሽንኩርቱን መፍጫ ማክሮናችን ሽንኩርት እንዳይል በደንብ አጥበን ነው መጠቀም ያለብን። ያልመዱን ዱቄትና ስኳሩን አንድ ላይ ፍጭት አድርጌያቸዋለሁ። በደንብ ነው የተቀላቀሉት። እኔ ተጠቀምኩት ያልመድ ዱቄት በደንብ የደቀቀ ስለሆነ ያን ያህል ብዙ ማድቀቅም አያስፈልገኝም። እናንተ በመስራበት ጊዜ ግን ያልመድ ዱቄቱ ካልደቀቀ ደጋግማችሁ እየነፋችሁ ደጋግማችሁ መፍጨት አለባችሁ። ፈጭቼ አዘጋጀዋቸውን ያልመድ ዱቄትና ስኳሩን ወደ ጎን አደርግና እንቁላሉን አዘጋጀዋለሁ። እንቁላሉን ከፍሪጅ አውጥቼ በቤት ውስጥ አየር ከ30 ደቂቃ በላይ አስቀምጨዋለሁ። ነጭ እንቁላል ውስጥ ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ ቫኒላ አስገብቼ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ያዘጋጀሁትን ሩብ ኩባያ ስኳር ትንሽ እያደረኩ አዋህዳቸዋለሁ። ወፍር ብሎ ወደ ክሬምነት እስኪቀየር ነው እናዋህደው። የምግብ ከለር ማድረግ ከፈለጋችሁ ከጨውና ቫኒላው ጋር አብራችሁ ማድረግ ትችላላችሁ፣ ወይም ደግሞ መሃል ላይ ማድረግም ይቻላል። ግን ማስገባት ያለባችሁ የምግብ ከለር ጄሉን ነው። ፈሳሹን ካስገባን ማክሮኑ ስለሚያበላሽብን ግዴታ የጄሉን ነው መጠቀም ያለብን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እንቁላሉ በ5 ደቂቃ ውስጥ ቆንጆ ሆኖ ተዋህዶ ወደ ክሬምነት ተቀይሯል። በጣም ወፍር ነው ያለው። እርግጠኛ ለመሆን ልክ እንደዚህ በድግ ስታደርጉት ሹል ከሆነ በቂው ነው። ፈጭተን ያዘጋጀነውን አልመንዱንና ስኳሩን በወንፊት እየነፋን እናደርግና እናዋህደዋለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እንዱቄቱ ከስርና ከላይ እቃው ላይ ካለ ማጽዳት አለብን ኩኪሳችን እንዳያበላሽብን። ከስር ደግሞ ካለ በደንብ ያገላበጥን ማዋሃድ አለብን። ስናዋሃድ በጣም ማዋሃድ የለብንም። አልመንዱና ስኳሩ ከእንቁላሉ ጋር ከተቀላቀሉልን በኋላ ሊጡን በስፓችላ ቆንጠራ አድርገን 8 ቁጥር ስንሰራ ሊጡ ሳይቆረጥ 8 ቁጥር ከሰራ ማዋሃዳችን ማቆም አለብን። ግን ሊጡ 8 ቁጥር ሳይሰራ ከተቆረጠ ለተወሰነ ደቂቃ ዋህደን 8 ቁጥር እስኪሰራ እንሞክረዋለን።
ሊጡን ቅርጽ ለመስጠት እንዲመቸኝ የቅርጽ መስጫ ላስቲክ ውስጥ አስገባዋለሁ። የማበስልበትን ትሪ ገልብጬ ነው የምጠቀመው። ማቱ ተለቅ ስለሚል በውስጥ አይበቃውም፣ ስለዚህ ገልብጬዋለሁ። ገልብጬ ነው የማክሮኑን ማቱን ማደርግበት። ማቱ ለማክሮን ተብሎ የተዘጋጀ ስለሆነ ቀጥታ ሊጦቹን እዛው ቅርጽ ቅርጽ ውስጥ ነው ማደርጋቸው። በማብሰያ ወረቀትም ማብሰል እንችላለን። የማክሮኑ ሊጦች በዚህ መልኩ አስቀምጫቸዋለሁ። ትሪውን ከጠረጴዛ ጋር እያጋጨው ማክሮኑ ቅርጽ እንዲሰራ አድርጓለሁ። እንደዚህ በመናጋጭበት ሰዓት ከውስጥ አየር ካለው አየሩም ይወጣል። በዛ ላይ ማክሮኑን በትክክል ቅርጹን ይዘልናል። ማክሮኑን ከጠረጴዛው ጋር በደንብ አጋጭቼ ቅርጽ አስይዤዋለሁ። ከላይ ስፕሪንክል ነስንሼ በቤት ውስጥ አየር ለአንድ ሰዓት ወይም ከዛ በላይ በቤት ውስጥ አየር አስቀምጣለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሁለተኛውንም ተመሳሳይ አድርጌ አዘጋጅቻለሁ። ማክሮኑን ጠረጴዛ ላይ አድርጌ ከአንድ ሰዓት በላይ ነው ያቆየሁት። ከላይ ድርቅ ነው ያለው። ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የማክሮኑን ሊጥ አስገብቼ ኦቨኔን 300 ፋራናይት አድርጌ ለ20 ደቂቃ አበስለዋለሁ። በማብሰያ ወረቀት የምታበስሉት ከሆነ ተመሳሳይ 300 ፋራናይት አድርጋችሁ ለ18 ደቂቃ አብስሉት። ማክሮኑ ከ20 ደቂቃ በኋላ ቆንጆ ሆኖ በስሎ ወጥቷል። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ማክሮኑ እስኪቀዘቅዝ ለማክሮኑ መሃል ላይ ማደርገው ክሬም አዘጋጃለሁ። ለክሬሙ 3ቱን የእንቁላል ነጩን ክፍል፣ 1 ኩባያ ስኳር፣ 1 ኩባያ ቀቤና 1 የሻይ ማንኪያ ቫኒላ አጠቀማለሁ። እንቁላሎቹን እየሰበርኩ ነጩን የእንቁላል ክፍል የማዋሃድበት እቃ ውስጥ አደርጋለሁ። ከጎን ውሃ ጥጄ ውሃው ሊፈላ ደርሷል። እንቁላል ውስጥ 1 ኩባያ ስኳር አድርጌ በራሱ በማሽኑ መምቻ አዋህደዋለሁ። ከጎን የጣድኩት ውሃ እየፈላ ነው። እንቁላሉንና ስኳሩን የያዘውን እቃ ከላይ ድስቱ ላይ አስቀምጥና በመምቻው እያዋሃድኩ ስኳሩን አሟሟዋለሁ። እጃችንን ብዙ ሳናሳርፍ እያዋሃድን ስኳሩን እናሟሟዋለን። ስኳሩ ማምቷል፣ ሞቅ ያለ ነው የሆነው። ከድስቱ አውርጄ በማሽን ደግሞ አዋሃዳቸዋለሁ። ክሬሙን በአንድ ሚክሰርም ቢሆን መስራት እንችላለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እንቁላሉና ስኳሩ ተዋህደው ወደ ክሬምነት ተቀይረዋል። 1 ኩባያ ጨው የሌለው ቅቤ አዘጋጅቻለሁ። ቅቤውን እየቆነጠርኩ እያስገባው በማሽን በደንብ አዋህዳቸዋለሁ።
አንድ ሻይ ማንኪያ የሚሆን ቫኒላ አስገብቻ አዋዳቸዋለሁ። ክሬሙ ቆንጆ ሆኖ ተዋህዷል። በጣም ቆንጆ የክሬም አሰራር ነው። ለኬክ ለካፕኬክ በጣም ቆንጆ አሰራር ነው። በዛ ላይ ቀላል ነው። ሰርታችሁ ሞክሩት። የሰራውትን ክሬም ለማክሮኑና ለኬክም ተጠቀመዋለሁ። ክሬሙን ማክሮኑ ላይ ለማድረግ እንዲመቸኝ በዚህ መልኩ አዘጋጅቻለሁ። ማክሮኖቹን በዚህ መልኩ አዘጋጅቻቸዋለሁ። እኩል የሆኑትን ማክሮኖች እያነሳውና መሃል ላይ ክሬሙን እያደረኩ በዚህ መልኩ አጣብቄ አዘጋጅቻቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይ ኮሜንት በመጫን ማበረታታቱን አትርሱት። አመሰግናለሁ። በጣም ቆንጆ የማክሮን አሰራር ነው። ለልደት ለግብዣ ለተለያዩ ኦኬዥኖች ምርጥ አሰራር ነው። ሞክሩት። ለልጅ ለዋቂም ለሁሉም ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከነገናኝ ሰላም ሁኑ። ቻው።